ቨርጂኒያ ውስጥ በአሌክዛንድሪያ ከተማ በሚገኝ አንድ ፓርክ ውስጥ ነን። አጋጣሚ ለአንድ ስራ መተን ነው። በዚሁ አጋጣሚ ግን አሁንም ፈራውን ማንሳት እንፈልጋለን። ወንድማችን ዲያቆን መኩሪያ ጉግሳ ግጥም ተጽፎ በዘማሪት በዛወርቅ አስፋው የተዘመረው የንስሐ መዝሙር ለብዙዎች ልብ ላይ ደርሷል። አጠቃላይ እንዴት ተጻፈ? ጠቅለል ያለ ነገር እስቲ ንገረን። አዛሌ እንግዲህ ያፈራው በጣም የሚገርም ሁኔታ ተጠበቅ ነው በላይ ለበርካታ ምዕመናን መጽናኛ ሆኗል፣ ማስተማሪያ ሆኗል፣ ንስሐ መግቢያ ሆኗል፣ ማልቀሻ ሆኗል፣ ትምህርት ሰጥቶ ያለፈ ነው። በአጠቃላይ ደግሞ ወቅቱም የጾም ወቅት በመሆኑ የተነሳ አብዛኛው ሰው የጽሞና ጊዜ ላይ ስላለ በዚህ የጽሞና ጊዜ ውስጥ ይህንን መዝሙር በማግኘቱ በጣም ከፍተኛ ደስታ ተሰምቶታል። የሚሰጡን ፊድባክም እንደዛ ያለ ነው እና በመላው ዓለም የምናገኘው መልእክት እጅግ በጣም በሚያስደንቅ ሁኔታ ከጠበቅኩት በላይ ነው ያገኘነው ምላሽ። እና ፈራው በጥሩ ሁኔታ ለህዝብ እየተዳረሰ ነው ያለው፣ ወይም ተዳርሷል ማለት ይቻላል። እንደገና እየተዳረሰ ነው። አይ ቲንክ አሁን ወደ 2 ሚሊዮን የተጠጋ ይመስለኛል፣ በሌሎቹ የተሰራጨው ሳይት ሳይቆጠር ማለት ነው። በእኛ ቻናል ብቻ በዚህ መልኩ እንትን ብሏል። እና ያሰብነው እኔ መዝሙሩን ገና ያ መዝሙሩን በአጋጣሚ በዚህ አጋጣሚ መኪና ውስጥ ነው የጻፍኩትና መኪና ውስጥ ስራ ሰራለሁኝ እና የትራንስፖርት ስራ ሰራለሁ፣ ትራንስፖርት አገልግሎት እሰጣለሁ። እዚህ ሀገር በሚሰሩ የትራንስፖርቴሽን ሲስተሞች ተሰማርቼ ነው የምሰራ ያለሁት እና እዛ እየሰራው ከስተመር ከኋላ አስቀምጬ ነው ሀሳቡ ሲመጣልኝ ቁጭ ብዬ እንደውም እንትን ያልኩበታል። በቃ ዝም ብዬ እንትን የእግዚአብሔር ቃል ሁልጊዜ ስነዳ መኪና ስነዳ መጽሐፍ ቅዱስ እሰማለሁ። ኦዲዮ ሙሉ ከዘፍጥረት ጀምሬ ብዙ ጊዜ ሰምቼዋለሁ፣ ከዘፍጥረት እስከ ራእይ። ያው ቁጭ ብለህ ለማንበብ ጊዜ የለኝም የማይል ገና መጽሐፍ ቅዱስ ስገልጽ እንቅልፍ እንዳይመጣብህ ደግሞ ዘመኑ ሌላ ምን አምጥቷል፣ የሚያነብል ሰው አምጥቷል። እና ሁልጊዜ ከመጽሐፍ ቅዱስ ሀሳብ ከመጽሐፍ ቅዱስ ከዛ ሀሳብ ውስጥ እንዳልወጣው እየነዳው ብዙ ነገር አልሰማም። ብዙ ጊዜ የምሰማው መጽሐፍ ቅዱስ ብዙዎች እግዚአብሔርን በፍርሃት ያገለግሉ እንደነ ቅዱስ ዳዊት ያሉ በፍርሃትና በመንቀጥቀጥ ወደ እግዚአብሔር ቤት የገቡ በእግዚአብሔር ፊት የወደቁ በእግዚአብሔር ፊት የሰገዱ ሰዎች ታሪክ እየሰማው ምናምን ሲሄድ ያንን እየሰማው ስመጣ እስቲ ፈራው ብዬ ጀመርኩኝና ግን ቀጥታ ከቅዱስ ዳዊት ጋር ሳይሆን ያያያዝኩት በቀጥታ ወደ ህይወት። ብዙ ጊዜ ህይወት ላይ የሚያተኩር መዝሙር መስራት በጣም እወዳለሁኝና ወይ ዶግማቲክ ነገር ወይ ከህይወት ጋር የተያዘ ነገር መስራት በጣም እወዳለሁኝ እና ጀመርኩት። ከዛ ፈራው ብዬ ጀምሬ ትዝ ይለኛል መኪና እቺ ደብተር አለች መኪና ውስጥ እና ቁጭ አድርጌ እንዲህ ነው የምጽፈው፣ ከመጣብኝ ቢሻፈፍም እንዲህ አድርጌ ጽፈዋለሁ። እና ቀጥታ ግጥሙ መጀመሪያ ሀሳቡ እንዳለ ሙሉ መጣልኝ። ምን እንደምጀምር ብዙ ጊዜ ግጥም እንደዛ ነው የምጽፈው፣ ሀሳቡ አንድ ይመጣልኝ ከዛ የመጀመሪያውን ከጻፍኩት ሙሉ መዝሙር አለቀ ማለት ነው። ስለዚህ በቃ መኪና ውስጥ ቁጭ አለ መኪና ውስጥ ሰው ስራ እየሰራው ነበር ጀመርኩት። መብራት ሲይዘኝ እየቆምኩ የመጀመሪያውን ንድፉን ጨረስኩት። ከዛ አንድ ጥግ ይዤ መዝሙሩ ልክ ጽፌ እንደጨረስኩት በስልኬ ላይ ገለበጥኩት። ወዲያውኑ በስልኬ ላይ በዚህ ስልኬ ላይ ኖት አለኝ፣ በዚህ ኖት ላይ ገለበጥኩት እና እንደገለበጥኩት ወዲያውኑ እንደጨረስኩት መጀመሪያ በዛወርቅን እያሰብኩ አይደለም የጻፍኩት። ልክ መዝሙሩን ሳነበው ጨርሼው መዝሙሩን ሳነበው ይሄ በዛወርቅ መዝሙር ነው ብዬ አልኩኝና ያዝኩት። ከዛ ለበዛወርቅ ሰጥተዋት፣ ያው እሷም ባያችሁት መልኩ ባየው መልኩ ጥሩ አድርጋ ሰራችሁ። እንግዲህ ፈራው ይህን ይመስላል። በጣም ጥሩ ምላሽ ነው ያለው፣ እግዚአብሔር ይመስገን። በጣም ደስ ብሎኛል። እኔ ምንድን ነው ደስ ያለ ብትልኝ፣ በጣም ብዙ ሰው እኛ ንስሐ ገባም ብሎ የሚደውልልኝ አሁን አንዳንድ ነገሮች ቴክኒካል የሆኑ ነገሮች እንደ ቅድም ያለው የሰረቃው ምናምኑ እንትን ቢልም ይሄ ከእንትን ውስጥ የሚገባ አይደለም። እኛ ገና ሺህ መዝሙሮች የምንሰራ ሰዎች ነው። በአንድ መዝሙር ላይ እየየ የምንልበት ምንም ምክንያት የለም። እውነት ለመናገር ያው ትክክል አይደለም ከማለት አኳያ ነው። ነገ 10 20 30 40 150 ሺህ የምንጽፍ ሰዎች የምንሰራ ሰዎች ስለሆነ ችግር የለውም ለሱ። ግን በጣም የሚያስደስተው ሙላሹ ምንድነው ሰዎች ንስሐ ገባን ሲሉ ሰዎች ከእግዚአብሔር ጋር ተገናኘንበት ታረቅንበት ሲሉ በጣም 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 የማልጠብቃቸው ሰዎች ደውለው ይህን ሲነግሩ ይሰምቻለሁ እና በዛ በጣም ደስ ብሎኛል። ስለ ዜማ ሰማያት አዳዲስ ስራዎች እናውራ። ዜማ ሰማያት ምን አዲስ ነገር ይዞ መጣ?
እስቲ ስለሱ ነገር ምን አዲስ ነገር ይዘው መጣ? እንግዲህ ዜማ ሰማያት አዲስ ነገር ይዞ መጣ ብዬ ልል የምችልበት አንዱ ነገር ምንድነው? እኔ በግሌ ያባለፈው በግልጽ እንደተናገርኩት ወይም በቤተክርስቲያን ያሉ ሰዎች በመዝሙር ውስጥ ህይወታቸው ያለፉ ሰዎች እንደሚያቁት ወይም እንደሚያቁኝ ለብዙ ጊዜ ነው ይህን ስራ የሰራሁት ወይም አገልግሎት ያገለገልኩት ለብዙ ጊዜ ነው 25 ዓመት አካባቢ። ስለዚህ እስካሁን በራሴ ቻናል አልመጣውም ነበር፣ ለሰዎች ቻናል ነበር፣ ለሌሎች ቻናል ነበር የምሰጠው ወይም ለሌሎች ዘማሪዎች እሰጣለሁ። እነዛ ዘማሪዎች በግል ቻናላቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ የዩቲዩብ ቻናሎች ውስጥ የለጠፉ ነበር የሚሄደው ስራዎች የሚተላለፉት በዛ መንገድ ነበር። አሁንም እነዛን እንደዛ የመስራቴ እንዳለ ሆኖ በዚህ በግሌ በከፈትኩት በዜማ ሰማያት ግን ከግጥሙ ጀምሮ ሙሉ በሙሉ ግጥሙን በማዘጋጀት ዜማውን በመስራት ፕሮዳክሽኑን አሜሪካን ሀገር የሚሰራውን ፕሮዳክሽን ኢትዮጵያም ሀገር የሚሰራውን ፕሮዳክሽኖች በሙሉ ራሳችን ከጀምሩ እስከ መጨረሻው ድረስ በመስራት የምናቀርብበት ነው። ለምን እንደምሳሌ ማቅረብ የሚቻለው አሁን የቀረበው የበዛ ወርቅ አስፋው መዝሙር ገና ከመጀመሪያው ስንኝ ጀምሮ የተሰራው በዜማ ሰማያት ነው። የመጨረሻው ኤዲቲንጉ ፕሮዳክሽኑ ቀረጻው እንዳለ ሙሉ በሙሉ በዜማ ሰማያት እና በሰማያት ቲቪ ነው የተሰራው። ሁሉን ነገር በራሳችን የምንሰራ መሆኑ አንድ በጣም ለየት ያለ ነገር ነው ብዬ ነው የማስበው። እና አንድ ባለጸጋ ነው ብለን የምናምንበት ሰው ካገኘን እና ያመንባቸውን ሰዎች ወይም ደግሞ ብዙ ሰዎች አሉ በነገራችን ላይ በዚህ አጋጣሚ ብዙዎቻችሁ እንድታውቁልኝ ፈልገው ከዚህ በፊትም አሁንም በዚህ ከዚህ መዝሙር የተነሳ በግል ሜሴንጀሪ እና በቴሌግራም እየተላ ሁሉም ሰው መዝሙር ይፈልጋል እና እባክህ ስራልን እባክህ እንደዚህ እንደዚህ የሚል ብዙ ሜሴጆች አገኛለሁ እና 100 200 300 ሰዎች ናቸው የሚጠይቁት እና ለሁሉም መስራት አይቻልም፣ ግን ሁሉንም ጸጋቸውን እያየን እንደየጸጋቸው እንደማስተናግድ ተስፋ አድርጋለሁ። ምክንያቱም በሙሉ ኃይል ዜማ ሰማያትን እየሰራው ነው አሁን ያለሁት። ዜማ ሰማያት ላይ መደረግ ያለባቸውን ስራዎች በትክክል እያስተካከልን ለመስራት ነው እየተዘጋጀን ያለው። ስለዚህ በየቦታ ያላችሁ ባለጸጋ ወንድሞቼ፣ በመላው ዓለም ያላችሁ ከፈረንሳይም፣ ከጀርመንም፣ ከእንግሊዝም፣ ከህንድም፣ ከደቡብ አፍሪካም በተለያየ ቦታ የምትጽፉልኝ፣ ከኢትዮጵያ የምትጽፉልኝ ሰዎች ለመስራት ዝግጁ ብሆንም አሜሪካን ሀገር እንደሚኖር ሰው ብዙ ሰዓት ደግሞ ስራ ላይ እናጠፋለን እና የሁሉንም ማስተናገድ በጣም ስለሚያስቸግረኝ በግሌ በተራ በተራ እሰራለሁ ብዬ ነው ተስፋ የማደርገው። እና ዜማ ሰማያት ለየት የሚያደርገው ግጥሙን፣ ዜማውን ራሱ ዜማ ሰማያት ያዘጋጃል። ዜማ ሰማያት ቀረጻውን ያከናውናል። ዜማ ሰማያት ፕሮዳክሽኑን እንዳለ ይሰራል። ዜማ ሰማያት እስከ መጨረሻው ጊዜ ድረስ ያለውን የአንዱን ዘማሪ አገልግሎት እስከ መጨረሻው ሰዓት ድረስ በማቅረብ ለየት ብሎ ለመምጣት የሞከረ ሚዲያ ነው ዜማ ሰማያት። ይሄ ነው ዘሌ ከሞላ ጎደል የዜማ ሰማያት ለየት የሚያደርገው ነገር ብዬ ማስበው። አጠገባችን አባቶች አሉ የሚያግዙን አባቶች አሉ፣ ስራዎቻችንን የሚያዩ ስራዎቻችንን የሚመለከቱ አባቶች አሉ። ከእነሱ ጋር እየተመካከርን የምንሰራበት ሁኔታ ነው ያለው። ግን በይበልጥ ለየት የሚያደርገው ነገር ከጅምሩ እስከ መጨረሻው መሄዳችን ነው። ሰዎች መዝሙር ሰርተው አምጥተው ምናምን ይሰራሉ፣ የሚለቁ ዩቱበሮች አሉ፣ በራሳቸው ዘማሪዎች ሰርተው የሚያመጡት አሉ፣ በተለያዩ ግጥምና ዜማ ደራሲዎች የሚሰሩ እንዳሉ ሆኖ እኛ ግን በአብዛኛው በራሳችን ስራዎች ላይ እናተኩራለን ብዬ ነው ተስፋ። ከፈራው በኋላ ዜማ ሰማያት በጣም እየተጠናከረ እና እድገትም እያሳየ የመጣ ነው ያለው። በጣም ብዙ ሰዎች ይደውላሉ። ስራቸውን አጠናቀው የሚመጡ ዘማሪያን፣ መዝሙራቸው እንዲለቀቅ የሚፈልጉ ዘማሪያን አሉና እነዚህ ለማስተናገድ እንዴት ይቻላል? ለማስተናገድስ ምን አይነት እቅድ አለ? እንዴት ነው ማስተናገድስ የሚቻለው የሚለውን ነገር እስቲ። በጣም ጥሩ ጥያቄ ነው ሰኔ። እንግዲህ ዜማ ሰማያት ትልቅ አጀንዳ ይዞ የመጣ ትልቅ ፕሮግራም ይዞ የመጣ ነው። ሌሎች ነገሮች ሲወጡ የምናያቸው ነገሮች ይሆናሉ። ከወዲሁ ምንም እንትን የምንለው ነገር የለም። ሲወጡ ሲገለጡ የምናያቸው ነገሮች ይሆናሉ። ግን በመዝሙር ጉዳይ ላይ እንዳልኩ በዋናነት እኛ ራሳችን ድርሰቱን እየደረስ ዜማውን እያዘጋጀን
ቀረጻውን ያከናውን ኤዲቲንግ ሁሉ ነገር አፍከ እንደምናደርገው እንዳለ ሆኖ ሌሎች ደግሞ ሰርተው በኦዲዮም ይሁን በቪሲዲ ሰርተው የሚያመጡ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አገልጋዮች በማንኛውም ቋንቋ አገራችን ውስጥ ባለ ቋንቋ በአማርኛም በግዕዝም በኦሮምኛም በትግርኛም በጉራጊኛም በሁሉም ቋንቋ በሶማሊኛ በምንም የሚሰሩ ሰዎች ካሉ የሁሉንም መዝሙሮች ተቀብለን እናስተናግዳለን። ግን መጀመሪያ ከመስተናገዳችን በፊት እንዳልሁ ቀደም ብዬ በነገርኩ መሰረት ባሉን ሊቃውንት ጋር ሆነን መዝሙሮቹን እናያለን። እኔ መሳተፋለሁ የሚላኩ መዝሙሮች ላይ ግጥሞቹን አያለሁ፣ ዜማዎቹን እናያለን። እሱን አይተን እናስተናግዳለን። አሁንም የተወሰኑ መዝሙሮች እጃችን ላይ አሉ፣ ገና እያየናቸው ያሉ ናቸው። እነዚህ መዝሙሮችን መለጠፍ እንጀምራለን እና ኦፕን ነው፣ ዜማ ሰማያት ኦፕን ነው። በቴሌግራም አድራሻችን ከስር በምናስቀምጠው የቴሌግራም አድራሻችን ቢልኩሉ መዝሙሮቹን እናዳምጣለን። በኦዲዮ የሚለቀቀውን በኦዲዮ እንለቃለን፣ በራሳችን ስታንዳርድ እንለቃለን። እነሱ መስራት አይጠበቅባቸው፣ እኛ ኦዲዮ ብቻ ነው መላክ ያለባቸው። በኦዲዮ ሲላክ በሰማያት ስታንዳርድ ይሰራል። ተቀርጸው ደግሞ በቪዲዮ ተቀርጸው የሚላኩትን ደግሞ በቀጥታ የሚልኩልን አይተን ተመልክተን የምንለጥፍ ይሆናል። ኦልሬዲ ተጀምሯል። የመጀመሪያው ግን ቅድሚያ የምንሰጠው በቪዲዮ ተቀርጸው ለሚልኩልን ሰዎች የበለጠ ፊት እናደርጋለን። ትክክል ነው፣ ሪኮመንድ እናደርጋለን። ምክንያቱም ሁልጊዜ መዝሙር አንድ በተለይ ጥሩ መዝሙር ያው መዝሙር መጥፎ የለውም፣ ነገር ግን ሰዎች ጋር የመድረስ አቅሙ ከፍተኛ ነው ብለን የምናስባቸው መዝሙሮች በሚኖሩበት ጊዜ በቪዲዮ የመቅረጽ እድሉ ሁኔታው ቢኖር በጣም ጥሩ ነው ብዬ ለመምከር እፈልጋለሁ። ታስታውስ ከሆነ እንደውም ለዚህ ትልቁ ምስክሩ የራሱ የእህታችን የበዛወርቅ አስፋው ቁጥር አንድ በግጥም ብቻ ወጥቶ ነበረ። የመጀመሪያ መዝሙሯ ማለት ነው። ይቅርታ እንግዲህ 10 ዓመት ምናምን ይሆነዋል፣ በግጥም ብቻ ነበረ። ከዛ በኋላ ነው ከ8 ወይ ከ7 ዓመት በኋላ ምስል ሲለብስ አሁን በ10 ሚሊዮኖች የመጣው ምስል ሲለብስ ነው። እና በእንደዚህ አይነት መልኩ ምስሎችን ምናምን ማልበሱ በጣም ከፍተኛ ጥቅም አለው ብዬ ነው ማስበው። ስለዚህ ሰዎች ከሰሩ አይቀር በምስል ቢመጡ ሰዎችን የመያዝ እድላቸው መልእክቱን በትክክል የመግለጽ እድል ይኖራቸዋል ብዬ አስባለሁ። እና ሪኮመንድ የምናደርገው የምንመርጠው ምርጫችን ሰዎች ሲልኩልን በእንትን ቢልኩልን በቪሲዲ ቢልኩልን በቪዲዮ ተቀርጸው ቢልኩልን በጣም ደስ ይለኛል። ስለዚህ እየመጡ ያሉ ሰዎች አሉ። አሁን በቅርብ የዜማ ሰማያት አሁን እየመጡ ያሉ ሰዎች አሉ። መጀመሪያ ራሳችን አሁን በቅርብ የምንለቀው አንድ ወንድማችን አሁን ዘማሪ ዲያቆን ታዬ ብርሃኑ በሕማማት ትረካ ላይ እናውቀዋለን። ድምፁን በጣም ባለጸጋ ወንድማችን ነው። የእሱን መዝሙር ሮብ ለታ አሁን እንለቃለን። ከዛ በመቀጠል ደግሞ የምንወዳት እህታችን የዘማሪት ሲስተር ህይወት ተፈሪ የእሷ ደግሞ የተረሳው ችንካር የሚል መዝሙር አላት። እሱን የተረሳው ችንካር መዝሙር እንለቃለን። ከዛ በኋላ እንግዲህ ከትንሳኤ በኋላ ደግሞ የሚመጡትን ደግሞ እንቀጥላለን ማለት ነው። ግን ከትንሳኤ በፊት እነዚህ ሁለት መዝሙሮች የምንለቅ ይሆናል። ትንሽ ጋፕ እየሰጠን ለመልቀቅ እንሞክራለን። አንዱ በአንዱ ላይ እንዳይደረብ ለማድረግ በተቻለ መጠን ጥረት እናደርጋለን። ይሄ ነው ፕላናችን ያለው። ይሄ እንግዲህ በጣም የሚያሳዝን ነገር ነው። በቀደም ዕለትም በሰማያት ቲቪ ላይ ቁጭ ብለን አውርተናል። የሚያሳዝን ነገር ነው በእውነት። ያው እንግዲህ ሌላ አንድ ተጨማሪ ምርመራ በባለሙያችን አማካኝነት ሌላ ምርመራ ተካሂዶ በፕሮቴስታንቱ በኩል ያለውን የሰረቃ ስልት ድጋሚ እንደምንመጣበት ፕሮግራም ይዘናል እና በዚህ አጋጣሚ እንድጠብቁን በጣም የሁሉንም ለዘማሪ በተለይ ለዘማሪያም በጣም የሚጠቅም ነገር ለዘማሪያም ብቻ ለሌሎችም ሰዎች እንዴት አድርገው የሰውን የፈጠራ ስራ ወይም የአእምሮ ንብረት እንደሚወስዱ የምናሳይበት አንድ ፕሮግራም አለን። በደንብ እሱን እየተዘጋጀንበት ነው ያለ ነው። እሱን በዚህ ልገልጽ ሞክራለሁ። ግን ከሁሉም በላይ የሚያሳዝነው ነገር ደግሞ ምንድን ነው? የኛ አሁን እዛ ጋ ያለው ችግር ያለው እንዳለ እዛ ጋ ያለው የሰረቃው መንገዱ ይሄ ቴክኖሎጂውን ቀድሞ እንደምታውቀው የኛ አገልጋይ ዘማሪያን በቃ መድረኩ ላይ ይዘምራሉ። ከዛ እዚሁ ዩቱቡ ላይ ያለውን ወይም
ከተሰማላቸው በተወሰነ መልኩ እሱን ያደርጋሉ እንጂ ምንም እንትን የሚሉት ነገር የላቸውም። የሚከታየት ከቴክኖሎጂ ጋር ምንም እንትን የላቸውም። ግብብ የለም፣ ስልጠናም የለም፣ ትሬኒንግም የለም። በዚህ ምክንያት ብዙ ነገሮች በድብቅ ከጀርባ ይወሰዳሉ። ስታየው እንትኑ ላይ ያሉ ዩቱቡ ላይ ያሉ ይዘምራሉ፣ ሰዎች ያቸዋል፣ የተወሰነ ቪው ሊያገኙ ይችላሉ። ግን ከጀርባ ያለውን ከኦዲዮ ጋር በተያያዘ ያለውን የዘረፋ ስልት ያው ባለፈው ስናወራው የነበረ ነው። እሱም ድጋሚ ተመልሰን የምናቀርበው አንድ ፕሮግራም ይኖረናል። በዚህ አጋጣሚ ያው ለማሳሰብ ነው። ግን ይሄ እንዳለ ሆኖ የእኛ ሰዎች የሆነ ማለት የኦርቶዶክስ እምነት ተከታይ የሆኑ ዩቱበሮች ዩቱብ ያላቸው ሰዎች እንዴት ነው ዩቱብ ሊሰሩ ያሰቡት? እንዴት ነው መጀመሪያ ዩቱብ ሲከፍቱ ምንድን ነው ሊሰሩ ያሰቡት? የሰው ስራ በመስረቅ ነው ያሰቡት ወይስ በመፍጠር ነው ያሰቡት? በምንድን ነው ያሰቡት? ይሄ በጣም አስገራሚ ነገር ነው። እንዴት ሰው ያልሰራውን ያለፋበትን ነገር ለዛውም መዝሙር ያልሰራውን ያለፋበትን ነገር ሰርቆ እንዴት ይለጥፍ? እንዴ መዝሙር እኮ የሚለው ስሰርቅህ ኖር ያለው፣ ስበድልህ ኖር ያለው፣ ሳሳዝንህ ኖር ያለው፣ ያንተን ጊዜ ሰርቅ ያለው፣ ያንተን የተቀደሰ ህይወቴን ለማይረባ ነገር አሳልፌ ሰጥቼ ኖር ያለው እያለ ነው መዝሙሩ። ያንን ነው ጸጸት ነው የሚናገረው። ያም መዝሙር ወስዶ በአንድ ጊዜ ከ40ና ከ50 ዩቱብ በላይ ነው እንግዲህ ለጥ አሁንም በየቀኑ እያደረግን ነው ያለ ነው ስራ ሌላ በምንሰራበት ሰዓት ይህን ስራ እየሰራን ያለ ነው። እና በጣም የሚያሳዝን ነገር ነው። በነገራችን ላይ ደግሞ ከወረደባቸው በኋላ አሁን ወደ 50 ምናምን ዩቱበሮች ወርዶባቸዋል። አንዳንዶቹ ተዘግቶ እንደገና ደግሞ በኢሜይል እንደገና የልመነው መዓት በማርያም በገብርኤል በሚካኤል ባካችሁ መልሱን የሚለው ለቅሶና ልመና እንደገና ተመልሰን ደግሞ ለነሱ ቁጭ ብለን ጊዜ የምናጠፋበት ምክንያት መጀመሪያውኑ የሰው ስራ አለመንካት። በነገራችን ላይ ስለኛ ብቻ ለምናገሩ በማንኛውም ዙሪያ ላይ የሰው ያለፋበትን ሰው እንዴት ይወስዳል እንዴ? ይሄ እኮ ማለት ምን ማለት መሰለ፣ ያለፋበት መስሪያ ቤት ሄደ ደሞዝ ፔሮል ላይ እንዴ ያለ እንዴ ደሞዝ መውሰድ ይቻላል እንዴ? አይቻልም። ትልቅ ዘረፋ ነው፣ ኃጢአት ነው። ስለዚህ የእኛም ብቻ ሳይሆን የማንንም ሰው እንዳትነኩ። ከሰራችሁ አቅም ካላችሁ ራሳችሁ ፍጠሩ። እኛም እናንተን እንከታተላችኋለን። የእናንተን የፈጠራ ውጤት እናዳርሳለን። ላይክ እናደርጋለን፣ ሼር እናደርጋለን፣ ሰብስክራይብ እናደርጋለን። የሰው እየሰረቃችሁ ግን በፍጹም የተቀባይነት የሌለው ነገር ነው። አሁንም በእንትኑ አልሆናቸው ሲል በምስሉ አልሆናቸው ሲል ደግሞ በግጥም እያወጡ ምናምን። ግን ይሄ ሁሉ ምንድን ነው? ኦልሬዲ አሁን ዜማ ሰማያት በትክክል ትራክ ውስጥ ስለገባ መጀመሪያ ስላላስገባ ነው። ከአሁን በኋላ ከዜማ ሰማያት ላይ አንድም መዝሙር መጫንም መውሰድም አይቻልም። ምክንያቱም ኦልሬዲ ማድረግ ያለብንን ነገር ላይኑ ስለዘረጋ ነው። ያ የመጀመሪያ ስራችን ስለሆነ በዚህ ነው ሰዎች መጥተው ወዲያውኑ የተሻሙት። ትምህርት ወስደንበታል። ግን ከአሁን በኋላ እንኳን አይደለም ወደኋላ ይሄኛውንም የተወሰደውን በሙሉ እንደሚወርድ ማወቅ መቻል አለባቸው። በዚህ አጋጣሚ አሁንም እየለጠፋችሁ ያላችሁ ሰዎች ዩቱባችሁ ስትራይክ እንደሚላክባችሁ ሊዘጋም እንደሚችል ያው ከተዘጉ ሰዎች ተማሩ። ከፈለጋችሁ ኢሜይላቸውን ፖስት ልናደርግላችሁ እንችላለን በሚቀጥለው ጊዜ። በደንብ የብዙዎቹ በልመና ላይ ናቸው ያሉት እና እባካችሁ እያሉ ነው ያሉት እና ይሄ ሁላችሁም እንድታውቁት የሚገባ ነገር ነው። ይህን ማሳሰብ እፈልጋለሁ። እንግዲህ ሌላ የምለው ነገር የለም። የእኛ ሰዎች በተለይ በጣም ከኛ የማይጠበቅ እንዴት የራሳችን ሚዲያ ማጠናከር ነው እንጂ የራሳችን ሚዲያ ተጠናክሮ በዝቶ እንዲቀጥል ማድረግ ነው እንጂ እንዴት ነው ከራስ ላይ ገና አንድ መዝሙር ከለቀቀ ሚዲያ ላይ አናታናቱ ማለት ትክክል አይደለም። ስለዚህ እኔም ደግሞ እውነት ለመናገር በግሌ 25 ዓመት እንዳገለገላችሁ ሰው እንደ እግዚአብሔር ፈቃድ ቤተክርስቲያን እንዳገለገለ በመዝሙር ምዕመናንን እንደጠቀመ አገልጋይ ልታበረታቱኝ ነው እንጂ የሚገባው በቃ ካሁን በኋላ ልብ በሚሰብር ሁኔታ እንዲህ መደረግ የለበትም። ግን እኛ በህግ ተጨማሪ ገንዘብ ቢያስከፍለንም ካሁን በኋላ ሌቦችን በሚያስተናግድ ሲስተም ውስጥ አንገኝም። ግን አዳዲስ ሲመጡ ሰዎችን እንደዛ ባታረጉ መልካም ነው ብዬ ለማሳሰብ ፈልጋል። እስቲ ማጠቃለያ መልእክት ምን ይኖርሃል? በጣም እናመሰግናለን። ገና በአንድ መዝሙር እና በሁለት መዝሙር ዝም ብለን የለጠፍናቸው መዝሙሮች አሉ። አንድ ሁለት የሆኑ መዝሙሮች ይሄኛው ነው በዋናነት በቪዲዮ የለጠፍነው የብቸኛው የመጀመሪያው መዝሙር። በአንድ መዝሙር ከ50 ሺህ ሰብስክራይበር በላይ ብንሆንም እኔ በጣም ማሳሰብ የምፈልገው እንዴት ነው 2 ሚሊዮን ሰው አይቶት እንዴት ነው ሰብስክራይብ ማታርጉ? ሰብስክራይብ ማድረግ ማለት የእኛን አገልግሎት መደገፍ ማለት ነው። ዜማ ሰማያትን ከፍ ማድረግ ማለት ነው።
ዜማ ሰማያት በሚሊየን የሚቆጠር ሰብስክራይብ ይገባዋል። እንዳልኳችሁ እኔ አንድ ብዙ አመት በዚህ አገልግሎት እንደቆየ ሰው መጥቻለሁ። በራሴ ዩቲዩብ መጥቻለሁ። ይሄው ምስራ ይዤ መጥቻለሁ ስላችሁና ሳቀርብላችሁ ስትወዱት ሰብስክራይብ ልታደርጉ በጣም ይገባል ብዬ ነው ማስበው። ያው አንድ በምንም ነገር ሳይሆን አንዳንድ ሰው ይሰማና በዛው ዝም ብሎ ጸሎት አድርጎ ምናምን በዛ ተጽናንቶበት ሰብስክራይብ ሳያደርግ ይቀርና አባካቱ እኔ የምጠይቃችሁ ነገር ሰብስክራይብ እንድታደርጉ አንድ፣ ከዛ ላይክ የሚል በተን አለ እንዲህ አይነት በተን እና እሱን በተን መጫን በጣም ትልቅ ጥቅም አለው፣ ለብዙዎች ይዳረስልናል። እና ሰብስክራይብ አድርጉን ፕሊስ ፕሊስ። ሰብስክራይብ ዜማ ሰማያት፣ ሰብስክራይብ ዜማ ሰማያት፣ ሰብስክራይብ ዜማ ሰማያት። ዜማ ሰማያት ብዙ ስራ ይዞ እየመጣ ነው። በጣም ብዙ በጣም ብዙ ስራ ይዞ እየመጣ ነው። አዳዲስ ስራዎች በጣም ትደሰታላችሁ። ጥሩ ነገር እናሳያችኋለን፣ እናሰማችኋለን፣ እናስደምጣችኋለን። የቤተ ክርስቲያናችን አገልግሎት በግጥምና በዜማ እያደረግን ለእናንተ እናቀርባለን። አንዳንድ ግጥሞችን በዛ ላይ እናቀርባለን። ይሄንን እንድትከታተሉ ሁላችሁም ሰብስክራይብ ማድረጋችሁን እንዳትረሱ ማሳሰብ ፈልጋለሁ። ከዚህ አጋጣሚ ደግሞ ዜማ ሰማያትን የወለደው ሰማያት ስቱዲዮ አለ፣ ሰማያት ሚዲያ አለ። ሰማያት ሚዲያ ወደ 63 እየሆነ ነው መሰለኝ። ስለዚህ እሱንም ሰብስክራይብ አድርጉ፣ ሁለቱም ቻናሎቻችንን ደግፉ። በተቻለን መጠን የቤተ ክርስቲያናችን አገልግሎት በጥራት ቤተ ክርስቲያንን በሚመጥናት መልኩ በክብሯ ልክ በእድሜዋ ልክ በሚሆን መልኩ እኛ ልጆቿ ለማምጣት ጥረት እናደርጋለን። የእናንተ ጸሎት፣ የእናንተ እገዛ፣ የእናንተ ማበረታቻ አይለይም። ስናጠፋ እንታረማለን፣ ስንታመም ታቃንናላችሁ፣ መንገዱ ሲጠፋብን ደግሞ ከፊት ለፊታችን በመቅደም ታሳዩናላችሁ። የተስፋ አድርጋለሁ። የመጨረሻ መለመናችሁ አንድ ነገር ብቻ አለ። አንድ ብቻ ፕሊስ፣ አንድ ሰብስክራይብ ዜማ ሰማያት ሰብስክራይብ አሉ። በጣም አመሰግናለሁ። ቴንክ ዩ ዘላይ፣ አመሰግናለሁ።